ጤና ይስጥልን ክብራትና ክብራን የአገው ሚዲያ ቤተሰቦች እንደምን ቆይታችኋል? የለቱን መረጃ ወድናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በለቱ ወድናንተ ከምናደርሳችሁ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያ በአማራ ክልል አንድ የእርዳታ ድርጅት ሰራተኛ በታጣቂዎች ወይም በጽንፈኛ የፋኖ ኃይሎች መገደሉ ተሰማ። ይህን በተመለከተም የእርዳታ ድርጅቱ የተሰማውን ሀዘን ገልጿል። ይህንንም የምናስደምጣችሁ ይሆናል። በሌላ መረጃ ደግሞ በትግራይ ክልል የጸጥታ ችግር ከዕለት ወደ ዕለት መባባሱ ተገለጸ። በትግራይ ክልል እየተደረገ ያለውንና እየሆነ ያለውን ከመሸፋፈን ይልቅ በግልጽ ወደ አደባባይ ያወጣው አንድ የትግራይ ክልል የፖለቲካ ፓርቲ የጸጥታ ችግሩ ከዕለት ወደ ዕለት እየተባባሰና በጣም አስቸጋሪ ደረጃ ላይ እንደደረሰ አመላክቷል። ይህንን የፓርቲውን ሀሳብና ሙሉ መልእክቱን የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ በእገታዎችና ጥቃቶች መባባስ ዜጎች ከየብስ መጓጓዣዎች እየራቁ መሆናቸው ተገለጸ። በተለያዩ የኢትዮጵያ አካባቢዎች በተለይ ደግሞ በአማራ ክልል ውስጥ በጽንፈኛው የፋኖ ታጣቂዎች በሚፈጸመው እገታና እንግልት ምክንያት ዜጎች ወደ ተለያዩ አካባቢዎች ለመጓጓዝ ከየብስ መጓጓዣነት የአውሮፕላን ትኬትን በመቁረጥ እየተቸገሩ እንደሆነ መረጃዎች ያመላክታሉ። ይህንን መረጃም የምናስደምጣችሁ ነው የሚሆነው። ከውጭ ወደ ተሰሙ ሰበር መረጃዎች ደግሞ ስንሸጋገር እስራኤል የጋዛና ግብጽ ድንበር መተላለፊያን ሙሉ በሙሉ መቆጣጠሯን ገለጸች። ከጋዛ ወደ ግብጽ ድንበር የሚያስተላልፈውን መንገድ ሙሉ በሙሉ መቆጣጠሯና ወታደራዊ ድል እየተቀዳጀች መሆኗን እስራኤል በሰበር ዜናዋ ገልጻለች። ይህ የመተላለፊያ ድንበር በእስራኤል ወታደሮች እጅ መሆኑን ተከትሎ ግብጽ ላይ ያሳደረው ጫና ምንድን ነው? ግብጽስ በበኩሏ ምን ትላለች የሚለውንና የጋዛን ሁኔታና የእስራኤልን ጦርነት አሁናዊ ውጊያ በተመለከተ መረጃዎች አሉን፣ በዝርዝር እናስደምጣችኋለን። በሌላ መረጃ ደግሞ ቻይና ያስተዋወቀችው ተዋጊው የሮቦት ውሻ ዓለምን እያስደነቀ ይገኛል። ለመጀመሪያ ጊዜ በቻይና የተዋወቀው የሮቦት ውሻ ተዋጊና መሳሪያ ታጥቆ የሚሄድ እንደሆነም የቻይና ወታደራዊ መሪዎች አስተዋውቀዋል። ውሻው ምንም አይነት ነገር የማያጠቃውና የማይሞት በመሆኑ ለወታደራዊ ድሉ ከፍተኛ አስተዋጽኦን ያበረክታል ሲሉም በመግለጫቸው ጠቁመዋል። ይህንን መረጃም በዝርዝር ወደ እናንተ እናቀርባለን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች እነዚህንና መሰል አጫጭር መረጃዎችን ወደ እናንተ ይዘን ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ አዳዲስ ትኩስና ታማኝ ሀገራዊና ዓለም አቀፋዊ መረጃዎችን በየዕለቱ ማግኘት ትችላላችሁ። በቀጥታ ወደ መረጃው። በእገታዎችና ጥቃቶች መባባስ ከየብስ መጓጓዣዎች እየራቁ መሆናቸውን መንገደኞች ገለጹ። በኢትዮጵያ አንዳንድ አካባቢዎች የሚፈጸሙ እገታዎችና ሌሎችም ጥቃቶች የፈጠሩት ስጋት ከየብስ መጓጓዣ አማራጮች እያራቃቸው እንደሆነ የገለጹት መንገደኞች ለተጨማሪ የአየር መጓጓዣ ወጪ እንደዳረጋቸውም ተናግረዋል። ከሐዋሳ አዲስ አበባ የሚመላለሱ መንገደኞች እንዲሁም ከአማራ ክልል ወደ አዲስ አበባ የሚመላለሱ መንገደኞች ለወትሮ በመኪና መጓዝ ቀዳሚ ምርጫቸው እንደነበር ገልጸው አሁን በሚሰሙ የጥቃት ዜናዎች ሳቢያ ግን አውሮፕላን ለመጠቀም እንደተገደዱና ይህም ለተጨማሪ ወጪ እየዳረጋቸው እንደሆነ አመልክተዋል። የኢትዮጵያ ትራንስፖርት ማህበር ፕሬዚዳንት አቶ ብርሃነ ዘሩ በሀገሪቱ በህዝብ ማመላለሻዎች የሚጠቀሙ ተጓዦች ቁጥር መቀነስ እየታየበት ነው ብለዋል። በሌላ በኩል የኢትዮጵያ አየር መንገድ ዋና አስፈጻሚ አቶ መስፍን ጣሰው የሀገር ውስጥ መንገደኞች ቁጥር ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ34% እድገት ማሳየቱን አስታውቀዋል። በሌላ መረጃም በአሜሪካ ኦሪገን ግዛት መሰረቱን ያደረገ ትርፋማ ያልሆነ የሕክምና ቡድን ሹፌር ኢትዮጵያ ውስጥ ይጓዝበት የነበረ መኪና ላይ ተኩስ መከፈቱን ተከትሎ ህይወቱ ማለፉን ድርጅቱ አስታውቋል። ሙስጠፋ አልኪስማ የሕክምና ቡድኑ ዓለም አቀፍ ሹፌር ሲሆን ባለፈው አርብ ቡድኑ በአማራ ክልል ለስራ በሚጓዝበት ወቅት በተከፈተ ተኩስ እንደተገደለ የቡድኑ ቃል አቀባይ ኬረን ፒያት ለአሶሴትድ ፕሬስ በኢሜል አስታውቋል። ሌሎች የቡድኑ አባላት ላይም ጉዳት እንደደረሰ ቃል አቀባዩዋ ገልጸዋል። በአሁኑ ወቅት ሆን ተብሎ በሰራተኞቹ ላይ ተኩስ ተከፍቶበታል ብሎ እንደማያምን ድርጅቱ ያስታውቅ እንጂ እነዚህ ጽንፈኛ የፋኖ ኃይሎች ግን በክልሉ ላይ ብሎም በሀገሪቱ ላይ ምንም አይነት ሰላም እንዳይኖርና ነዋሪዎች በሰላም ወጥተው እንዳይገቡ በማድረግ ላይ ስለሆነ ትኩረት ለመሳብ ሲል ሆን ብሎ ሊያደርገው እንደሚችል በርካቶች አስተያየታቸውን ሰጥተዋል። እንደ አውሮፓውያን አቆጣጠር በ1979 የተመሰረተው ይህ ድርጅት ቀውስ በሚስተዋልባቸው አካባቢዎች
የህክምና አገልግሎት በመስጠት ይታወቃል። በሚያዝያ 2013 ዓ.ም ምረት በኢትዮጵያ ስራውን የጀመረው ድርጅቱ በአምስት ክልሎች ለሚገኙ ፍልሰተኞች፣ የሀገር ውስጥ ተፈናቃዮች እንዲሁም የግጭት ሰለባ ሆኑ የህብረተሰብ ክፍሎች የጤና አገልግሎት እንደሚሰጥ ታውቋል ሲል ዘገበው ቪኦኤ ነው። በሌላ መረጃ የትግራይ ክልል የጸጥታ ችግር መባባሱን አንድ የፖለቲካ ፓርቲ አስታወቀ። የትግራይ ክልል ጊዜያዊ አስተዳደር በፕሪቶሪያው የሰላም ስምምነት መሰረት ሁሉን አቀፍና አካታች ሆኖ አለመደራጀቱን የተቸው ሳልሳይ ወያኔ ትግራይ በዚሁ ክፍተት የክልሉ ጸጥታ ችግር ክፉኛ መባባሱን አመልክቷል። የፓርቲው ሊቀመንበር አቶ አሉላ ኃይሉ ለአሜሪካ ድምፅ እንደገለጹት ህገወጥ የሰዎች ዝውውርና የማዕድን ማውጣት እንዲሁም አስገድዶ መሰወር በክልሉ ተስፋፍቷል ብለዋል። ሆኖም ጊዜያዊ አስተዳደሩ በክልሉ ውስጥ ለሚታዩት የኮንትሮባንድ ንግድ፣ ህገወጥ የሰዎችና የመሳሪያ ዝውውር ችግሮች መፍትሄ ለማበጀት እንደሚሰራ በቅርቡ መግለጹ ይታወሳል። ሰበር የውጭ መረጃም እስራኤል የጋዛ ግብጽ ድንበር መተላለፊያን ሙሉ በሙሉ መቆጣጠሯን ገለጸች። የእስራኤል ጦር በጋዛና ግብጽ ድንበር ላይ የሚገኘውንና ፊላዴልፊ ኮሪደር መተላለፊያ ተብሎ የሚጠራውን ስትራቴጂካዊ ቀጠና መቆጣጠሯን አስታወቀች። ሐማስ ወደ ጋዛ የጦር መሳሪያ ለማስገባት የሚጠቀምባቸው 20 የሚጠጉ ዋሻዎች መገኘታቸውን የእስራኤል መከላከያ ሰራዊት ቃል አቀባይ ተናግረዋል። የግብጽ ቴሌቪዥን ምንጮችን ጠቅሶ እንደዘገበው እስራኤል ይህንን ያለችው በደቡባዊ ጋዛ በምትገኘው ራፋህ ከተማ የምታካሄደውን ጥቃት ተቀባይነት እንደሚኖረው ለማድረግ ነው ብለዋል። እስራኤል ይህንን የገለጸችው ከግብጽ ጋር ከፍተኛ ውጥረት ውስጥ በገባችበት ወቅት ነው። ባለፉት ቀናት የእስራኤል ወታደሮች በግብጽና ራፋህ ድንበር ላይ የሚገኘውን የፊላዴልፊ ኮሪደር ተቆጣጥረዋል ሲሉ የመከላከያ ሰራዊቱ ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ረቡዕ ዕለት ተናግረዋል። መተላለፊያው ለሐማስ የህይወት መሰረት ነው ሲሉም ገልጸዋል። በዚህም ቡድኑ በጋዛ ሰርጥ የጦር መሳሪያዎችን እያስገባ ነበር ብለዋል። ጦሩ በአካባቢው የተገኙትን ዋሻዎች እየመረመሩና እያጸዱ ነው ብለዋል። ሃጋሪ ለጋዜጠኞች በሰጡት መግለጫ ሁሉም ዋሻዎች ወደ ግብጽ ስለመሻገራቸው እርግጠኛ መሆን እንደማይቻል ተናግረዋል። የፊላዴልፊ መተላለፊያ ከግብጽ ጋር የሚያዋስነው 100 ሜትር ስፋትና 13 ኪሎ ሜትር ርዝማን ያለው ነው። ግብጽ ከዚህ ቀደም ማንኛውንም የጦር መሳሪያ ዝውውር ለመቆጣጠር የድንበር ተሻጋሪ ዋሻዎችን ማውደሟን ተናግራለች። ከፍተኛ የግብጽ ምንጭን ጠቅሶ አልቃሂራ ኒውስ እንደዘገበው ከሆነ እስራኤል እነዚህን ክሶች የምታቀርበው በፍልስጤማውያን ራፋ ከተማ ላይ የምታካሄደውን ጥቃት ለመቀጠልና ጦርነቱን ለፖለቲካዊ ዓላማ ለማራዘም ነው ሲሉ ከሰዋል። ሐማስ መስከረም 26 ያደረሰውን ጥቃት ተከትሎ እስራኤል ጦርነቱን ለማሸነፍ ራፋህን መቆጣጠር እንዳለባት አጥብቃ ትናገራለች። ግጭቱ ከተጀመረበት ጊዜ አንስቶ እስራኤል በሙሉ ከበባ ውስጥ ባስገባቻት ጋዛ 36170 ሰዎች የተገደሉ ሲሆን ከነዚህ ውስጥ አብዛኛዎቹ ህጻናትና ሴቶች መሆናቸውን በሐማስ አስተዳደር ስር ያለው የጤና ጥበቃ ሚኒስቴር አስታውቋል። የእስራኤል ጦር በጋዛ የሚያካሄደውን የተቀናጀ ጥቃት ተከትሎ ከሶስት ሳምንት በፊት የራፋህን መሸጋገሪያ ከተቆጣጠረ ወዲህ በግብጽና በእስራኤል መካከል ያለው ውጥረት ተባብሷል። በዚህ ሳምንት መጀመሪያ ላይ በራፋህ አቅራቢያ በሚገኘው የድንበር አካባቢ አንድ የግብጽ ወታደር ተገድሏል። ግብጽ የፍልስጤማውያን ጠንካራ ደጋፊ ስትሆን እስራኤል በጋዛ የምታካሄደውን ወታደራዊ ዘመቻና እስራኤል በሺዎች የሚቆጠሩ ሰላማዊ ዜጎቹን መግደሏን አውግዛለች። እንደ እስራኤል ሁሉ ሐማስ ስልጣን ከያዘበት እንደ አውሮፓውያን አቆጣጠር ከ2006 ጀምሮ ግብጽ ከጋዛ ጋር የሚያዋስናትን ድንበር ዘግታ ኖራለች። ሐማስ በግብጽ አሸባሪ የተባለው ሙስሊም ወንድማማቾች አባል ነው። ሆኖም ግብጽ ከሐማስ ጋር ያላትን ግንኙነት በመጠበቅ በእስራኤልና በቡድኑ መካከል በተዘዋዋሪ የሚደረጉ ንግግሮች ላይ እንደ አሸማጋይ በመሆን የተኩስ አቁም ስምምነት ላይ እንዲደረስና በሐማስ የተያዙ የእስራኤል ታጋቾችን ለማስፈታት ስትሞክር ቆይታለች ሲል ዘገበው አልአይን ነው። በሌላ መረጃም ቻይና ያስተዋወቀችው ተዋጊው የውሻ ሮቦት እጅግ መነጋገሪያ ሆኗል። ከውጊያው ባለፈ ፈንጆቹን በማነፍነፍና ራሱን ከአደጋ መከላከል የሚያስችል ቴክኖሎጂ አለው ተብሏል። በከተማ ውጊያና በሌሎች ወታደራዊ አገልግሎቶች ጥቅም ላይ ይውላል የተባለው ሮቦት በቅርቡ የቻይናን ጦር እንደሚቀላቀል ተገልጿል። ቻይና አዲስ ያስተዋወቀችው ተዋጊው ሮቦት በአስቸጋሪ የጦርነት ሁኔታዎች ውስጥ የወታደሮችን ሕይወት ለመጠበቅ እንደሚውልም ይጠበቃል። አንትሪ አክሲዮስ በተባለ የቻይና ቴክኖሎጂ ኩባንያ የተመሰረ
የተመረተው ሮቦት እስከ 100,000 ዶላር እንደሚያስወጣ ተሰምቷል። ቤጂንግ በቅርቡ ከካምቦዲያ ጋር ባደረገችው ወታደራዊ ልምምድ ጥቅም ላይ ያዋለችው ሮቦት ውሻ በጀርባው በተገጠመለት አውቶማቲክ ጠመንጃ ኢላማዎቹን በተሳካ ሁኔታ መምታት የሚችል ነው ተብሏል። በርቀት መቆጣጠሪያ የሚሰራው ሮቦት ፈንጆቹን ለማነፍነፍ ራሱን ከአደጋ ለመጠበቅ የተገጠመለትን ሰው ሰራሽ አስተውሎት እንደሚጠቀም ታውቋል። ቻይና መሰል የኤሌክትሮኒክስ የጦር መሳሪያዎችን ስታስተዋውቅ ይህ ለመጀመሪያ ጊዜ አይደለም። በባለፈው ዓመት ከታይላንድ፣ ቪየትናም እና ካምቦዲያ ጋር ባደረገችው ወታደራዊ ልምምድ ቅኝቶችን የሚያደርግ ሮቦት ውሻ ጥቅም ላይ አውላ ነበር። በተመሳሳይም በ2020 የአሜሪካ አየር ኃይል በምድር ላይ ያሉ ኢላማዎቹን የሚመዘግብ መረጃዎችን የሚሰበስብና የጥቃት ስጋትን የሚለይ ተመሳሳይ ቴክኖሎጂ ጥቅም ላይ አውላ እንደነበር ይታወሳል። በቦስተን ዳይናሚክስ የተመሰረተው የአሜሪካው ሮቦት ከዚህ በተጨማሪ የነፍስ አድን ስራዎቹን ለማከናወንና ለሎጂስቲክስ አገልግሎት ጥቅም ላይ መዋል የሚችል እንደሆነ ተነግሮለታል። የሩሲያና ዩክሬን ጦርነትን ተከትሎ በርካታ ሰው አልባ የጦር መሳሪያዎች ጥቅም ላይ የዋሉ ይገኛሉ። በዚህ ውስጥ ሰው አልባ አውሮፕላኖች ወይም ድሮኖች ከፍተኛውን ድርሻ ይይዛሉ። ውስብስብ የሆኑ ወታደራዊ ኢላማዎቹን በአየር በምድርና በሰማይ ለመምታት ጥቅም ላይ እየዋሉ ያሉ ድሮኖች በቀጣዩ ዘመን የጦር መሳሪያ ዘመናዊነትን መለኪያ እንደሚሆኑ ይጠበቃል። ቤጂንግ አዲስ ያስተዋወቀቻቸው ሮቦት ውሻዎች ደግሞ በምድር ላይ ለሚደረገው ውጊያ ከፍተኛ አቅምን እንደሚያላብሱ እየተነገረ ይገኛል። የዚህ ዓመት የቻይና ወታደራዊ ወጪ 1.7 ትሪሊዮን ዋን ወይም 231 ቢሊዮን ዶላር ሲሆን በአምስት ዓመታት ውስጥ ከፍተኛ ወታደራዊ ወጪ ነው ተብሏል ሲል የዘገበው ቢቢሲ ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዝንላችሁ መረጃ እነዚህን ይመስል ነበር። ቀደም ብለን እንደገለጽንላችሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ በየዕለቱ አዳዲስ ትኩስና ታማኝ ሀገራዊና ዓለም አቀፋዊ መረጃዎችን ማግኘት ትችላላችሁ። ቪዲዮውን ላይክ በማድረግና ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።